ላባይ ግድብ ግንባታ ገቢ ማሰባሰብ ከተጀመረበት ጊዜ አንስቶ እስካሁን ከ18 ቢሊዮን ብር በላይ ከኢትዮጵያውያንና ትውልድ ትውልደ ኢትዮጵያውያን እንደ ተሰበሰበ የግድቡ ማስተባበሪያ ጽፈት ቤት አስታወቀም የአባይ ግድብ ግንባታ ማስተባበሪያ ጽፈት ቤት የህዝብ ግንኙነትና ሚዲያ ኮርፖሬሽን ዳይሬክተር አቶ ሀይሉ አብርሃም ለኢትዮጵያ ፕሬስ ድርጅት እንዳስታወቁት ለግድቡ ግንባታ መላው የኢትዮጵያ ህዝብ ድጋፍ አጠናክሮ ቀጥሏል ህብረተሰቡ ለ13 ዓመታት ያህል በቦንድ ግ ገዢ በ8100 የአጭ ጽሁፍ መልእክት ሌሎች የገቢ አሰባሰብ ሂደቶች የግድቡ ግንባታ ከተጀመረበት ጊዜ ጀምሮ እስካሁን ድረስ ያለምንም መቆራረጥ ለግድቡ ድጋፍ ሲያደርጉም ቆይተዋል በዚህም ግድቡ ከተጀመረበት ጊዜ አንስቶ እስከ መስከረም 30 ቀን 2016 ዓም 18 ቢሊዮን 614 ሚሊዮን 5,48,672 ብር ተሰብስቧል እንደ ዳይሬክተሩ ገለጻ ለግድቡ ግንባታ በተያዘው በጀት ዓመት የመጀመሪያው 3 ወር ውስጥ በ8000 አጭር የጽሑፍ መልእክት ከ33.8 ሚሊዮን ብር በላይ ተገኝቷል ዘገባው የኢትዮጵያ ፕሬስ ድርጅት ነው መካከለኛ ገቢ ያላቸው የአፍሪካ ሀገራት ፈጠራ ማዕከል ያደረገ ማህበራዊና ኢኮኖሚያዊ እድገት እንዲያመጡ በሰው ሀብት ልማት ላይ አትኩረው ሊሰራ እንደሚገባም ተመለከተ መካከለኛ ገቢ ያላቸው የአፍሪካ ሀገራት በሚያጋጥማቸው ተግዳሮቶች ዙሪያ ያተኮረ በፖሊሲ አውጪዎች በምሁራን የልማት አጋሮች ና በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ትብብር በበይነመረብ ውይይት ተደርጓል በተመድ የአፍሪካ ኢኮኖሚ ኮሚሽን የሰሜን አፍሪካ ዳይሬክተር ዙዛና ብሪክሾቫ ሀገራት በሰው ሀብት ክህሎት ላይ በትኩረት መስራት እና የትምህርት ስርአታቸውን ከጊዜ ጋር ማራመድ አለባቸው ብለዋል በመሆኑም ሀገሪቱ የሚፈለገውን ለውጥ እንዲያስመዘግቡ የሰው ሀብታቸው ላይ ከወዲሁ መስራት አማራጭ የሌለው መፍትሄ መሆኑንም አስታውቀዋል በዚህ ጉዳይ ላይ ምሁራን ተመራማሪዎች ፖሊሲ አውጪዎች የልማት ባለድርሻዎችን በማካተት ሰፋ ያለ የምክክር ጉባኤ በሞሮኮ ማራ ካሽ ለማድረግ ለሚመጣው የካቲት ወር ቀጠሮ መያዙን ዢዋን ዋቢ አድርጎ ኢዚያ ዘግቧል በኦሞ ወንዝ ሙላት ምክንያት ከቤት ንብረታቸው የተፈናቀሉ የማህበረሰብ ክፍሎች ለተለያዩ የጤና ድንገተኛ አደጋዎች እንዳይጋለጡ በትኩረት እየተሰራ እንደሚገኝ ተገለጸ በወንዙ ሙላት የተፈናቀሉ የዳሰነች ማህበረሰብ ክፍሎችን የጎበኙት የክልሉ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ወንድም ማገኝታዬ ማህበረሰቡ በተጠለለበት አካባቢ የተለያዩ ጤና ችግሮች እንዳይገጥማቸው በተቀናጀ መልክ እየተሰራ እንደሚገኝም ገልጸዋል ሀላፊው አያይዘው ወባ ምግብ እጥረት ልየታና የህክምና አገልግሎት ባሉበት ቦታ ማጠናከር እንደሚያስፈልግ በማንሳት ለኮሌራ ስጋት ለሚፈጥሩ የግልና የአካባቢ ንጽህና ችግሮች ላይ የግንዛቤ ስራዎችን ማጠናከር ይገባልን ብለዋል የደቡብ ኦሞ ዞን ጤና መምሪያ ኃላፊ አቶ ታምራት አሰፋ በበኩላቸው በአካባቢው ላይ የንጹህ ውሃ አቅርቦት የአጎበር አጠቃቀም የወባ ቁጥጥርና ተንቀሳቃሽ የህክምና አገልግሎት በወረዳው ባለሙያዎችና በአጋር ድርጅቶች በተቀናጀ መልክ መስጠት እንደሚገባ ማሳሰባቸው። የክልሉ ጤና ቢሮ መረጃ ያመለክታል በባስኬቶ ዞን ጤና መምሪያ የኦንኮሶርኪያስስ በሽታ መከላከያ መድኃኒት እደላ ዘመቻ የንቅናቄ መድረክ ተካሄደ የዞኑ ዋና አስተዳደር ኢንጂነር ፍሬው ፊሻሌው ሁለንተናዊ ብልጽግናን ለማረጋገጥና ጤናማ ትውልድ ለመፍጠር በጤናው ዘርፍ የተሰማሩ አካላት በእውቀትና በቁርጠኝነት እንዲመሩም አሳስበዋል የባስኬቶ ዞን ብልጽግና ፓርቲ ያደረጃጀት ዘርፍ ኃላፊና የፓርቲ ጽፈት ቤት ኃላፊ ተወካይ ኢንጂነር ዘማች ኮንሶ የኦንኮ በሽታ መከላከያ መድኃኒት እደላ ማሳካ ዜጎቻችንን ከበሽታ መታደግ በመሆኑ የፓርቲ አመራር በልዩ ትኩረት እንዲመራ ይደረጋልን ብለዋል የባስኬቶ ዞን ጤና መምሪያ ኃላፊ አቶ ማርቆስ ሉፋቱ በሽታው የአካል ጉዳተኝነትና የስለንቦና ቁስለት አልፎ የማህበራዊ ቀውስ የሚያስከትል በመሆኑ ትልቁ አላማችን በሽታውን ለማጥፋት የታለመ መሆኑንም ገልጸዋል የኦንኮሰር ኪያስስ በሽታ መከላከያ መድኃኒት እደላ ዘመቻ ከህዳር 29 2016 ዓ.ም ጀምሮ ለተከታታይ ሰባት ቀናት እንደሚሰጥም ተገልጿል ሲል የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል የሴቶችን ሁለንተናዊ ተሳታፊነትና ተጠቃሚነት ለማረጋገጥ በትኩረት እየተሰራ እንደሚገኝ የጉራጌ ዞን የሴቶችና ህጻናት መምሪያ አስታወቀ መምሪያው በ2016 ዓ ም በአንደኛ ሩብ ዓመት እቅድ ና በቀጣይ እቅድ ዙሪያ ከወረዳና ከተማ አስተዳደር ከተወጣጡ ባለድርሻ አካላት ጋር የውይይት መድረክ በወልቂጤ ከተማ ተካሂዷል የጉራጌ ዞን ሴቶችና ህጻናት መምሪያ ኃላፊ ወይዘሮ ነጂቢያ መሐመድ በዞኑ የሚገኙ 154727 ሴቶችን የቁጠባና የብድር አገልግሎት እንዲያገኙ በማድረግ እንዲሁም በተለያዩ ገቢ ማስገኛ መስኮች የስራ ዕድሎች እንዲፈጥሩላቸው በ ትኩረት ይሰራልም ብለዋል የጉራጌ ዞን ሴቶችና ህፃናት መምሪያ ምክትል አላፊ ወይዘሮ አርሺ አህመድ በበኩላቸው የህፃናት መብትና ሁለንተናዊ ደህንነትን ለማስጠበቅ እንዲሁም አሁናዊ ጎጂ ልማዳዊ ድርጊቶችን በማስወገድ ተጨባጭ ለውጥ ለማምጣት በጋራ መረባረብ እንደሚገባም ገልጸዋል እንደ ዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘገባ በመድረኩ ማጠቃለያ በዞኑ የተለያዩ ምክንያቶች ለችግሮች የተጋረጡ ህጻናትና ሴቶች የወተት የደብተር የስኪቢቶ የንጽህና መጠበቂያ ቁሳቁስና የአልባሳ ድጋፍ ተደርጎላቸዋል ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው አሁን ደግሞ በዝርዝር ወደምንመለከታቸው የአካባቢ ዜናዎቻችን ተሻገርን በሀገሪቱ የሚከሰቱ አለመግባባቶችና ግጭቶችን ለመፍታት ህብረተሰቡ የሰለጠነ እሳቤ ሊያዳብርና በጠረጴዛ ዙሪያ ሆኖ የመነጋገር ባህልን ሊያጎለብት እንደሚገባ የሀገራዊ ምክክር ኮሚሽን ገለጸ የደቡብ ኢትዮጵያ ክልል ሀገራዊ ምክክር ለሚሳተፉ አካላት ኮሚሽኑ በወላይታ ሶወዶ ከተማ በሚሰጠው ስልጠና የታደሙ አካላት በሀገሪቱ ላሉ ኢኮኖሚያዊ ማህበራዊ ፖለቲካዊ ችግሮች መፍትሄ ለማበጀት የሚጠበቅብንን ሀላፊነት እንወጣለንም ብለዋል ስልጠኞቹ ሀገራዊ ምክክር ዘላቂ ሰላምን በማስፈን ሁሉንም ዜጎች በእኩል ተጠቃሚ እንዲያደርግና የሀገሪቱ ለንተናዊ እድገት ለማረጋገጥ ተጨባጭ ውጤት እንዲያመጣ ኮሚሽኑ ቁርጠኛ ሆኖ ሊሰራ እንደሚገባም አሳስበዋል መድረኩን የተከታተለው አቤኒዘራ በራ ተከታዩን ዝርዝር አዘጋጅቶታል የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር አቀፍ ደረጃ በሚያደርገው ሀገራዊ ምክክር ጉባኤ ለሚሳተፉ አካላት በደቡብ ኢትዮጵያ ክልል ደረጃ በወላይታ ወዶ ከተማ ከ650 በላይ ለሆኑ ተባባሪ አካላት ስልጠና እየሰጠ ይገኛል በስልጠናው የተካፈሉ ተባባሪ አካላት በሀገሪቱ ለሚስተዋሉ ዘርፈ ብዙ ኢኮኖሚያዊ እና ፖለቲካዊ ችግሮች መፍትሄ ለማበጀት ሀገራዊ ምክክሩ የጎላ አስታውጾ ሊያበረክት እንደሚገባ ጠቁመዋል ስራ ማስወቂያ ሰውጣ አፕላይ ሲያደርግ ብዙ ብር ይጠይቃል ሰላሳ ሺ አርባ እንደ ኢንስቱሽን አይነቶች ይለያሉ ሀምሳ ሺ የሚጠይቅባቸዋሉ ምንም የሌለው ስራ ጤባ ልጅ ኬት ያመጣል እዚህ ጉዳይ ላይ መዋየታል ለእንደዚህ አይነት ምክክር መድረግ ሚዲያ አሁን የለም ሚዲያ ለዘፈን ነው ተሰጠው ሚዲያ ለጥያቀ ነው ውድድር ነው ተለቀቀው ሚዲያ ሆነ የሆነ አምቢጌ ህጻናት የሆነ የሚያደርገው ነገር ነው የተለቀቀው ሀገራዊ ምክክሩ ዘላቂ ሰላምን በማስፈን ሁሉንም ዜጎች በእኩል ተጠቃሚ እንዲያደርግ ና የሀገሪቱን ሁለንተናዊ እድገት ለማረጋገጥ ተጨባጭ ውጤት እንዲያመጣ ኮሚሽኑ ጠንክሮ ሊሰራ እንደሚገባም ሰልጠኞቹ አስረድተዋል አሁን አድሱ የትምህርት ማስረጃ ሆኗል የዳኝነት ጉዳይ ፍተሻ መደረግ አለበት እሱ ላይ በትክክል መወያየት ካለብን እሱ ላይ መውየት አለበት እሱ ላይ ኮሚሽኑ ምን ያህል ራሱ ኮሚሽኑ ከፍርድ ቤቱ ተጽዕኖ ነው ወይ። ኑረ ውድነት በአሁኑ ሰት እያደገ እና ነፍሱን እየዘራ ያለው ነጋ ፍነጋዴዎች ናቸው ማለት ይቻላል ነጋዴ እቃ እየገዛ ቤት እየከመረ ዘይድ እየገዛ የለም እየተባለ ያለው ነገርም በውይይት ነው ምንፈታ በምን መልክ ነው እነዚህ የስጋት ቀጠና ያላቸው አካባቢዎች ላይ እስከ ታች ወርዳችሁ አወያይታችሁ ውጤቱን ይዛችሁ ለሀገር በሚጠቅም መልክ መቀመርና መፍትሄ ማስቀመጥ የምትችሉት ምክንያቱም ጎዶሎ ነገር ይዞ ከመጣ ውጤቱም ጎዶሎ ነው ተመልሶም ጦርነት ነው የሚሆነው ነው የሚከሰቱ አለመግባባቶችንና ግጭቶችን ለመፍታት ህብረተሰቡ የሰለጠነ ህሳቤ ሊያዳብርና በጠረጴዛ ዙሪያ ቁጭ ብሎ የመነጋገር ባህልን ማጎልበት እንዳለበት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አቶ መላኩ ወለ ማርያም ተናግረዋል የሀሳብ ልዩነት ሊያገዳድለን አይገባም ሁላችንም አንድ ሀሳብ እንድናስብ የተፈጠርን አደለንም እያንዳንዳችን የተለያየ ሀሳብ አለን እነዚህን የተለያዩ ሀሳቦቻችንን ግን ቁጭ ብለን በሰከነ መንፈስ እንደ ሰለጠነ ህዝብ በጠረጴዛ ዙሪያ አምጥተን መነጋገር አለብን ተነጋግረን ደግሞ መግባባት አለብን ተግባብተን ደሞችን አገር ማጽናት አለብን ነው በሀገሪቱ ለተከሰቱ መሰረታዊ ችግሮች የማንነትና የመዋቅር ጥያቄዎች እንዲሁም ለግጭቶችና አለመረጋጋቶች ዘላቂ መፍትሄ ለማምጣት ሰልጣኞቹ አጀንዳዎችን ከህብረተሰቡ በመሰብሰብ ለሀገራዊ ምክክር ስኬታማነት የጎላ አስታውጾ ሊያበረክቱ እንደሚገባ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ገልጸዋል በሚገባ ህዝብን ወክሎ በክልል ደረጃ ለሚካሄደው በኋላም ደግሞ በሀገር ቀፍ ደረጃ ለሚካሄደው ሀገራዊ ምክክር አጀንዳ ማምጣት ማሰባሰብ የሚችሉ ለመሰረታዊ ችግሮቻችን መዋቅራዊ ግጭቶቻችን መነሾ ምክንያቶች እነዚህ እነዚህ ናቸው መፍትሄም ደግሞ እንዲ ነው ብለው ከህዝብ እነዚህን ሀሳቦች አምጥተው ሳይጨምሩ ሳይቀንሱ ከማንም ሳይወግኑ ማቅረብ የሚችሉትን መምረጥ ማስመረጥ ነው በኢትዮጵያ የሚከሰቱ አለመግባባቶችንና ዘርፈ ብዙ ችግሮችን ለመፍታት የጋራ መግባባትን ለመፍጠር የተቋቋመው ሀገራዊ ምክክር ኮሚሽን ውጤታማ እንዲሆን የሁሉም ዜጎች የነቃ ተሳትፎ ያስፈልጋል በጸረ ወባ ጸረ አረም ኬሚካል ርጭት ሳቢያ የንብ መንጋ ህይወቱ ላይ አደጋ እንዳጋረጠበት ጥናቶች ያመለክታሉ በጸረ ወባ ትንኝና ጸረ አረም ኬሚካል ርጭት ሳቢያ ህይወታቸው ላይ አደጋ የተጋረጠባቸው ንቦችን ለመታደግ በሳይንስ የተደገፈ ቅንጅታዊ ስራ ያስፈልጋላሉ ዞ ምክትል አስተዳዳሪ አቶ መስፍንዳዊት የወላይታ ዞን ግብርና መምሪያ ከወልድ ቪዥን ጋር በመተባበር የንብርባታ ዘርፍ ውጤታማነት ማነት ለማሳደግና የማህበረሰቡን ተጠቃሚነት ለማረጋገጥ የሚያግዝ የምክክር መድረክ ከባለድርሻ አካላት ጋር አካሂዷል አለማየሁ አልቶ ተጨማሪ አሰናድቷል። ህብረተሰቡ የተመጣጠነ ምግብ እንዲመገብ ታልሞ የተጀመረው የሌማት ትሩፋት ፕሮጀክት ጤናው የተጠበቀ አምራች ማህበረሰብ ከመፍጠር አኳያ የላቀ ሚና እየተወጣ ይገኛል በፕሮጀክቱ ከታቀፉ የሥራ ዘርፎች አንዱ የንብ ማንብ እንደሆነም ይታወቃል ነገር ግን የውባ በሽታንና አረም ለመከላከል የሚረጨው ኬሚካል በተቃራኒው ንቦችን እየገደለ መሆኑ በጥናቱ ተረጋግጧል በዚህ ዙሪያም የወላይታ ዞን ግብርና መምሪያ ቪዥን ጋር በመተባበር ከባለድርሻ አካላት ጋር የጋራ ምክክር መድረክ አካሂዷል እንደ ዞን ከ66 በላይ ካለው ኮሎኒ ወደ 15 ኮሎኒ አካባቢ ያጣንበት ሁኔታዎች አሉ ና ቶሎ እነዚህ ሰክተሮች ተነጋግረን የጋራ አሳሰብ የጋራ አሳሰብ ፈጥረን ይህን ችግር ለመቅረፍ ከሚመለከታቸው አካላት ጋር እጅግ በጣም የተሻለ የውይት ጊዜ አሳልፈናል ምርታማ ና አምራቸው የሆነ ዜጋ ከመፍጠር አንጻር የጤናው ሰክተር ከራሱ የሚጠበቀውን እያደረገ የቆየበት ሁኔታ አለ ግብርናም ደግሞ በዛ መልክ እየሰራ እያለ ግን ጎኒዎሽ የሆነ ጉዳት የሚያመጣ ነገሮችን እያየን ስለመጣን የሆኑ ጉዳቶችን የሚያመጡ ነገሮችን እንዴት መቀነስ እንችላለን እንዴትስ ማስቀረጥ እንችላለን ምን አይነት መካኒዝም መጠቀም እንችላለን የባለሙያ ምክር ሀሳብ የታከለበት በዛ ምክር ሀሳብ ላይ ተንተርሶ አርሶ አደሩም እንድጠቀም ከማድረግ አንጻር ከግብርናው ከአከባቢና ለጥበቃ እንዱን ከጤና ምን ይጣበቃ ለምን ጉዳይ ይችላል የጋራ ለማድረግ ነው ትርትና ምርታማነቱን ማሳደግ የምንችልበት ሁኔታ እንድፈጠር ታስቦ የተዘጋጀ መድረክ ነው በተካሄደው መድረክ ሀብቱን አደጋ ላይ የጣሉ ስለሚገኙ ጉዳዮች ግንዛቤ ማግኘታቸውን ያስታወሱት የመድረኩ ተሳታፊዎች ባህላዊ የወባና የአረም መከላከያ ዘዴዎችን ተጠቅመው ሀብቱን ለማሳደግ በቅንጅት መስራት እንደሚሻ ገልጸዋል ጤናውን በዚህ በኩል እህንን ለማስተማር ጥሩ ምች እየተፈጠረ ነው እኛም ደግሞ ኬሚካል መርጨት የምትችሉት በሰብል ላይ በጓሯ ትክልት ላይ መቼ ነው የሚለውን ተጨማሪ ሪፈር አርገንም አሁን ከተቀበልነው መነሻ አርገን ወደ አምራቾች ጋር ደርሰን መስራት ግድ ይላል ኬሚካል የመጨረሻ አማራጭ ነው በሳይንሱ ላይ ብንሄድ ጀመረ ያለ መሄድ ያለብን ነገሮች ካልቸራሊ ባህላዊ የመከላከል ዘዴዎችን ሞር ትኩረት ሰጥተን መስራት እንዳለብን የተመጣጠነ ምግብ መግብ መመገብ ለሰዎች አምሮዊ እና አካላዊ እድገት አስፈላጊ መሆኑን ያመላከቱት የውላይ ዞን ጤና መምሪያ ኃላፊ አቶ ጸጋይ ኤካ እርባታ ባለባቸው አከባቢዎች የጤና የግብር እና እና ጥበቃ ባለሙያዎች ተናበው ከሰሩ የዘርፉን ውጤታ ማነት ማሳደግ እንደሚቻል ጠቁመዋል ኬሚካል እርጭት ሲካሄድ ከግብርና ይሄን ዘርፍ ከሚመሩ ባለሙያዎች ጋር ጤና ክሴንሽኖችም ወረዳ ጤና ጽህፈት ቤት ከዚህ በኋላ ተቀናኝቶ እነዚህ ንብርባታ ባለባቸው አካባቢዎች ተለይቶ ኬሚካል እንዳይ እንዳይካሄድ ማድረግ ይቻላል የማፋሰስ አማራጭ አለ የማዳፈን አማራጭ አለ የአልጋ አጎበር በአግባቡ ሰቅሎ እንዲጠቀም በማድረግም ውባን መከላከል ይቻላል ከቅርብ ጊዜያት ወዲህ እየቀነሰ የመጣውን የንብ መንጋ ቁጥር ማሳደግ የሚቻለው ዘርፉ የሚመለከታቸው አካላት የየራሳቸውን ሚና ሲወጡ ና አርሶ አደሩ ከኬሚካል ይልቅ ባህላዊ የውባና የአረም መከላከያ ዘዴዎችን ተግባራዊ ሲያደርግ መሆኑ ተመላክቷል ይሄ ርጭቱ ከመካሄዱ በፊት ያንን አሁን መስኖ ሳይት ላይ ያሉ ሰዎች ቶሎ ሪፖርት የማረግ ሪፖርቲንግ ሲባል ነጌ ልጅቱ ይካሄዳል ስለዚህ ጥንቃቄ ውሰዱ የሚለው ቶሎ የመነጋገር ስራዎች ላይ ትኩረት ማድረግ ከታች ያለው ባለሙያዎችን ደግሞ በዚሁ ልክ ኦረንት እንዲያደርጉ ከእነሱ ጋር የተግባባንበት ሁኔታዎች አሉ እና ይሄ በአስር መዋቅር ላይ ነው ሀያሶስት መዋቅር ላይ እንባለ ቀጣይ ሀያሶስት መዋቅርም ላይ ውይይት የምናካሄድበት ሲስተምም እናመቻቻለን ግብርናው በሰብል ላይ የሚደረጉ እርጭቶችን በአግባቡ በመካ ሀሳብ አስፈላጊ የሆኑ ጎጂ የሆኑ ነገሮችን ትተው አስፈላጊ በሆኑና አዋጭ በሆነ መንገድ የሚሄዱበት ሁኔታ እንዲፈጠር የአላፍነትን መውሰድ አለበት ጤናው ከጤና አንፃር ከወባን ከመከላከል አንፃር አጎበርንና ሌሎች ጉዳት የሚያደርሱ ነገሮችን እንዲጠቀሙ አድርጎ ከሚካል ላይ ሞር ትኩረት ባይደረግና ያ ነገር እየቀረ የሚሄድበት ሁኔታ መፍጠር ብችል ሶስቱም ተቋማት የጋራ ያደርጋሉ በፈርቲ መርነት የሚመራ ከሆነ መንጋው እየቀነሰ የሚጠው እየጨመረ እንደድና ከሱ ማግኘት የሚገበው ምርት በአግባቡ አግኝተን የሀገሪቷን ራይ የብልጽግናውን ራይ ማሳካት የምንችልበት ደረጃ ላይ እንደርሳለን የጸረ ወባ ትንኝና የጸረ አረም ኬሚካል በንብ ሀብቱና በማህበረሰብ ጤና ላይ የሚያስከትለው ጉዳት የቆላ በመሆኑ ይህንን ለማስቀረት የባለደርሻ አካላት ቅንጅት ይሻል የወላይትኛ ቋንቋ የዞኑ የስራ ቋንቋ እንዲሆንና አዲሱ ትውልድ ቋንቋውን አውቆ እንዲያርግ በትምህርት ስርዓቱ እንዲካተት በዞኑ ምክር ቤት ይሁንታን አግኝቶ ከዘደገ ወዲህ በዞኑ በሚገኙ የመንግስት ትምህርት ቤቶች እንደ አንድ የትምህርት አይነት እየተሰጠ ይገኛል የወላይትኛ ቋንቋ የስራ ቋንቋ እንዲሆን የተላለፈ ውሳኔ ግን ከአጽዳቂው የዞኑ ምክር ቤት ውጭ ባሉ ተቋማት ላይ የውሃ ሽታ ሆኗል ይህ ለምን ሆነ ሲል የወላይታ ቴሌቪዥን ያነጋገራቸው በዞኑ ምክር ቤት እና የባህል ቱሪዝም መምሪያ ቋንቋውን ማሳደግ ከወላይ ታስወዶ ዩኒቨርሲቲ ጋር እየተሰራ መሆኑንም ገልጿል ቋንቋውን በዞኑ የስራ ቋንቋ ከማድረግ አንጻር የተፈጠረውን ክፍተት እንዲስተካከል ሁሉም የብሄሩ ተወላጅ በባለቤትነት መስራት እንዳለበትም ተቆሟል ዘገባው የትግስት ክፍሌ ሲሆን ማሩ ሞላ እንደሚከተለው ያቀርበዋል። በአለማችን በተለያዩ ክፍሎች ከሚነገሩ ከአምስት ሺህ በላይ ቋንቋዎች አንድ ሶስተኛው በአፍሪካ አጉር ይነገራል በውስጧ ከ80 በላይ ብሔር ብሔረሰቦችን በማቀፍ በብዙሃ ቋንቋ የምትታወቀው ሀገራችን ኢትዮጵያ ደግሞ በአጉር ደረጃ የራሷ ፊደል ያላት መሆኗ ለየት ያደርጋታል ታዲያ ከእነዚህ በሀገራችን ከሚገኙ ቋንቋዎች አንዱ የሆነው የሁለትኛ ቋንቋን ለማሳደግ የስራ ቋንቋ እንዲሆንና በየትምህርት ቤቱ እንዲሰጥ ለማድረግ በዞኑ ህዝብ ተወኪዎች ምክር ቤት ከጸደቀ አመታት ተቆ ቆጥረዋል። በዚህ ውሳኔ መሰረት በዞኑ የሚገኙ የመንግስት ትምህርት ቤቶች ይህን ኃላፊነት እየተወጡ ቢሆንም ቋንቋው የዞኑ የስራ ቋንቋ እንዲሆን የተላለፈው ውሳኔ በተግባር ሳይገኝ አመታት ተቆጥረዋል ወላይትኛ ቋንቋ ከተጠቀምን አይቀር ደግሞ ያሉ ጽሁፎችን በተወሰነ መልክ ወላይትኛ መሆን አለባቸው ለምሳሌ አሁን ሌላ አካባቢ ላይ ስንሄድ አማርኛ የለም የሮሚኛ ቋንቋ ነው የሚጠቀሙት ከታች አጋጣሚ የሆነው በእንግሊዝኛ ወይ በአማርኛ የተወሰነች ቢጽፉ ነው ያችን ትርጉማን ግን አብዛኛውን በዚህ በው ነው ይሄ በጣም ጥሩ ነው ትምህርት ቤት ብቻ በሚሰጥ እውቀት የቋንቋ እውቀት በተለይ ሊስፋፋ አይችልም ወላጅን በቤት ውስጥ ልጆቻቸው ቋንቋውን እንዲለምዱ እነሱ የሚያውቋቸው እንዲያሳውቋቸው ያበረታቷቸው የበለጠ ሁለተኛ ደግሞ ጠቀሜታውን የቋንቋ ጠቀሜታን ምን እንደሆነ ወላጆች እንዲሁም ማንኛውም ማህበረሰብ ስለ ቋንቋው ቢያሳውቅ አቅጣጫ በማሳየት በመቻላ እንዲያነቡ የማስደረግና ረዘም ባሉ ቋንቋዎች ለምሳሌ አሁን የምንነበቡ እና እነዛን ደግሞ እንደገና በማስለየት ተማሪዎቹን እንዲያውቁ የማድረግ ስራ እየተሰራ ይገኛል የወላይታ ዞን ትምህርት መምሪያ የትምህርት ስርዓቱ ላይ ቋንቋውን እንደማካተቱ መምሪያው የሚያደርገውን የትኛውንም ጽሁፋዊ ደብዳቤ በሁለትኛ ቋንቋ እንደሚያከናውን የሚገልጹት የመምሪያው ኃላፊ ተወካይ አቶ በጎነህ ለማ የሁለትኛ ቋንቋን የዞኑ የስራ ቋንቋ ለማድረግ የዞኑ ምክር ቤት በትኩረት መስራት ይገባዋል ባይ ናቸው ወላይታ ዞን ትምህርት መምሪያ የለኛውን ሸኝ ደብዳቤን ምልከው የታችኛው ለኦዲተሮቹ እንኳን ግልጽ እንዲሆን በአማርኛ ቢሆንም የለኛው ግን ሸኝ ደብዳቤ በወላይትኛ ነው አዘጋጅተን ይላ ይሄ የኛ ድርሻ ነው ሪፖርት ለምክር ቤት ስናቀርበም በወላይኛ አዘጋጅተን ነው የምናቀርበው ይሄ የኛ ድርሻ ስለሆነ ቢያንስ በእኛ በኩል ማሳደግ የምንችለው በዚህ ጥረት እያሳደግን ነው ወይም የሚመጣው እኛ ቤት ማንኛውም ሙሉ አበል የሚፈልግ ሰው ካለ ምንጽፈው በወላይተኛ ነው እዛ ፋይናንስም ሲያስተናግድ በዛ ልክ ነው የሚያስተናግደው ይሄ አንድ ድርሻ ነው ግን ከዚህ ውጭ ያለውን ሌሎች ባልደሻ አካላቶች አሉ ምክር ቤቱ በዚህ ልክ መታጠቅ አለበት ለማሳደግ ምን ማድረግ አለበት የሚለውን ሁሉም የስራ ቋንቋ አድርጎ ወላይታ ላይ ማድረግ ይችላል ስልጣን አለው በዞኑ ባህልና ቱሪዝም መምሪያ ና ስነ ጥበብ ስራ ሂደት አስተባባሪ አቶ ፈረጀ ፋንጩ በበኩላቸው ቋንቋውን ለማሳደግ ከወላይታ ተወዶ ዩኒቨርሲቲ ጋር በመተባበር የወላይትኛ ቋንቋ ሰዋሰው እስከ ማዘጋጀት ስራዎች እየተሰሩ መሆናቸውን ይገልጻሉ አንደኛ አብዛኛው የወላይተኛ ቋንቋ እንዲያድግ የሚያስችሉ ነገሮች በመጽሐፍ ደረጃ በሰነድ ደረጃ ተሰንደው ተቀምጠዋል። የወላይተኛ ወደ አማርኛ ቋንቋ ወደ እንግሊዝኛ ቋንቋ ተተርጉመው እንዲቀመጥ ተደርገዋል ሌላ ደግሞ ከወላይ ተሰዶ ዩኒቨርሲቲ ጋር በመሆን ሰዋሰው በወላይተኛ ሰዋሰው ዘንድሮ ተመርቋል ተመርጎ ለህዝብ አገልግሎት እንዲውል ተደርጓል የሁለትኛ ቋንቋ የስራ ቋንቋ እንዲሆን በተወሰነው መሰረት እስካሁን የተግባሩ ጀማሪ ሆኖ ያሳየው አጽዳቂው መስሪያ ቤት ምክር ቤቱ ነው የወላይታ ዞን ምክር ቤት ምክትል አፈጉባኤ ወይዘሮ መስከረም አካለ ወልድ አንድ መስሪያ ቤት ብቻ ለውጥ ማምጣት ስለማይችል ሁሉም ይህንን ግዴታ ሊወጣ ይገባል ባይ ናቸው ወላይትኛውን ቋንቋውን ከማሳደግ አንጻር ያሉ ችግሮች ይታወቃሉ ከኬጂ እስከ አንደኛ ክፍል እስከ ግሬድ ድረስ ያለው ተማሪ በእንግሊዝኛ ና በአመርኛ ብቻ ነው ኮርስም ሲሰጥ የነበረው ልጆቹም እየተለማመዱ ያሉት ሌላ ቋንቋውን ከማሳደግ አንጻር ያሉ ነገሮች ከፍ ይላል ክፍል ውስጥም ሲጀመር እሱ ብቻ አይደለም ሌላም እስከ ሃይስኩልም አሁን እዚህ ሰወዶ ከተማ አካባቢ አረካ በዲቲ አካባቢ እስከ ስምንተኛም ከዛም ያለፈ የግል ትምህርት ቤቶች አሉ እነዚህ ትምህርት ቤቶችም አምስት እስከ አራት ባለው ላይ ወላይትኛውን ካስተማሩ በኋላ ወደ እንግሊዝኛ የማምጣት ወደ አማርኛ የማረግ ስራዎች ይታያሉና አጠቃላይ ያለውን ሂደት ከትምህርት ካርኩለም ጋር ተያይዞ ያለውን ነገር ከትምህርት መምሪያ ላፊዎችም ጋር ተናበን ለቀጣይ ምናየው ነገር ይኖራል የወላይትኛ ቋንቋ በዞኑ የስራ ቋንቋ ሆኖ የተደራሽነት አድማሱ እንዲሰፋና እንዲያድግ ሁሉም በየተሰማራበት ኃላፊነቱን ሊወጣ ይገባልም ተብሏል ከጎረቤት ወዳገኘናቸው ዜናዎቻችን ስንሻገር በኢትዮጵያ የተጀመረውን የተቋም ግንባታ ስራ ውጤታ ለማድረግ የአመራር አባላት መስጋት እንዳለባቸው በጠቅላይ ሚኒስተር ጽፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ሚኒስተር ዴታ ዶክተር ተመስገን ቡርቃ ተናገሩ ተሳታፊዎች ከስልጠናው ያገኙትን እውቀት ለተቋም ግንባታ ጥቅም ላይ ማዋል አለባቸውን ብለዋል አመራር አባላቱ ከአቅም ግንባታ ስልጠናው ያገኙትን እውቀት ወደ ተግባር በመቀየር በቴክኖሎጂ የተደገፈ ፈጣን ቀልጣፋ አገልግሎት በመዘርጋት የተቋም ግንባታውን ውጤታማ ለማድረግ ። መስራት እንዳለባቸው ያሳሰቡ ደግሞ በደቡብ ኢትዮጵያ ክልል ሳይንስ ኢንፎርሜሽን እና ቴክኖሎጂ ቢሮ ሀላፊ አቶ ተካሊንጋሎ ናቸው ለኢትዮጵያ ዜና አገልግሎት ዘገባ ነሂሚያ ገነቱ ዝርዝር አላት ከእዳ ወደ ምንዳ በሚል መርህ ሀሳብ ከእዳር 14 ቀን 2016 ዓ.ም ጀምሮ በጂንካ እከል ሲሰጥ የነበረው አራተኛ ዙር ከፍተኛና መካከለኛ የመንግስት አመራር አባላት የአቅም ግንባታ ስልጠና ማጠቃለያ የተገኙት በጠቅላይ ሚኒስትር ጽፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ሚኒስትር ድኤታ ዶክተር ተመስገን ቡርቃ የስልጠና ተሳታፊዎች ወቅቱን የዋጀና በቴክኖሎጂ የተደገፈ ተቋም በማጠናከር ለአገር መንግስት ግንባታ የበኩላቸውን ሚና መወጣት እንደሚጠበቅ ቅባቸውም አስገንዝበዋል በተለይ አመራሩ ሲተካካ የማይቀያየሩ ጽኑ መሰረት ያላቸውና ዘመን ተሻጋሪ ተቋማት ለመገንባት ትኩረት መስጠት አለባቸው ብለዋል ለሀገር መንግስት ግንባታ ተቋማት ወሳኝ በመሆናቸው በተቋማት ግንባታ ላይ በትኩረትና በጥንቃቄ መሰራት እንደሚገባ አስገንዝበዋል ተቋማት በየአይነቱ የተቃውም ግንባታ ችግሮች አሉም ብለን በለውጥ እሳቢ ውስጥ የተነሳን ይህንን ገንብተን አገር መገንባት ማለት ነው አገር ዋናው አገር መንግስት የምን ድምር ውጤት ነው የተቋማት ድምር ውጤት ነው ተቋማት ተገንብተው ስርአት ከመሆን ከቻሉ አገር መንግስትም የማይወዘወዝ ይሆናል ማለት ነው ተመሳሳይ ሳቤ የጋራ ሳቤ ለመፍጠር የሚያስችሉ ነገሮች ይኖራሉ ስለዚህ በተቋም ግንባታ ላይ ይሄ የአመራሩ ስልጠና እና አመራሩ ሚና ከፍተኛ ነው የደቡብ ኢትዮጵያ ክልል ሳይንስ ኢንፎርሜሽን ና ቴክኖሎጂ ቢሮ ሀላፊ አቶ ተካልኝ ጋሎ በበኩላቸው አመራር አባላቱ ከአቅም ግንባታ ስልጠናው ያገኙትን እውቀት ወደ ተግባር መቀየር ይጠበቅባቸዋል ብለዋል በተለይም በቴክኖሎጂ የተደገፈ ፈጣንና ቀልጣፋ አገልግሎት በመዘርጋት የተቋማት ግንባታውን ውጤታማ ለማድረግ መስራት እንዳለባቸው ተናግረዋል የመንግስት አመራር በሀገር ደረጃም እንደዚሁም ደግሞ ብሎም በየደረጃ ላሉ በክልልም ሆነ በየደረጃ ላለው መዋቅሮች ያሉ አመራሮች አሁን ላይ አለም በደረሰበት ወቅት ላይ ያለው ነባሪያ ሁኔታ በደንብ መገንዘብ አህጉራዊ ነባራዊ ሁኔታውን በደንብ መገንዘብ ብሎም ደግሞ የሀገራቸውን ነባሪያ ሁኔታ ና ደግሞ በአፍሪካ ቀንድ ያለው ነባራዊ ሁኔታቸውን በደንብ ተገንዝቦ ይህን የተገነዘቡት ነባሪያ ሁኔታዎች በየአካባቢያቸው ባለው መዋቅሮች ውስጥ አስተሳስሮ ለህዝቡ ነው አግሎት እየሰጡ የሚሄዱበትና ያን የሚመጥን መልክ ተገናዝቦ አመራር እየሰጡ ህዝባቸውን ብልጽግና እንዲያረጋግጡ ታስቦ ነው የተሰጠ ያለ ከስልጠናው ተሳታፊዎች መካከል ከማእከላዊ ኢትዮጵያ ክልል የመጡት አቶ አብድል ፈታ ኤልያስ በስልጠናው ያገኙትን እውቀትና ልምድ በመጠቀም በቀጣይ ጠንካራና ወቅቱን የዋጀ እንዲሁም ጽኑ መሰረት ያለው የተቋም ግንባታ እውን ለማድረግና ለህዝቡ ተጠቃሚነት እንደሚሰሩ ተናግረዋል እንደ ሀገር አሁን ለታሰበው ለውጥ ትልቁ ሚና ወይም ለውጡ እንዲመጣ መሰረት ይጥላሉ ተብሎ ከሚታሰቡ ጉዳዮች አንዱ የተቋማት ግንባታ ነው ስለዚህ ተቋማት ግንባታዎችን ስናያቸው የዲሞክራሲ ተቋማት ይኖራሉ አገልግሎት ሰጪ ተቋማት ይኖራሉ የፍትህ ተቋማት ይኖራሉ ከዚህ ውስጥ እንደኔ በዋናነት አገልግሎት ሰጪ ተቋማት አካባቢ ላይ ያለው ነገር በጣም ወሳኝ ሚና ነው የሚኖረው ለሀገራዊ ለውጥ ስኬት ማለት ነው እና ከዛ አንጻር አመራሩ በተለይ ተቋማት አካባቢ ላይ የሚሰጠውን አገልግሎት ቀልጣፋ የሆነ ህብረተሰቡ ፍላጎት ያማከለ እንዲሁም የተጣሉ ግቦችን ሊያሳኩ የሚችሉ ተቋማት እንዲሆኑ ይጠበቃል የለውጥ ስራዎችን ከግብ ለማድረስ የሚያስችል ጠቃሚ እውቀት ማግኘታቸውን የገለጹት ደግሞ ከቤኒሻንጉል ጉሙዝ ክልል አሶሳ ዞን የመጡት አቶ ሻሀበን ሁሴን ናቸው ከስልጠናው ባገኙት እውቀት መሰረት የግብርናውን ዘርፍ በቴክኖሎጂ በማዘመን የአርሶና የአርብቶ አደሩን ኑሮ ለማሻሻል እንደሚሰሩ ተናግረዋል ከስልጠናው ያገኘት ጥቅም እኔ ትልቅ ጥቅም ነው ያገኘት ብዬ ነው ማስበው ለምን ከአሁን በፊት ያው በክልላችን በወረዳችን በዞናችን የተተገበሩ ያሉ ስራዎች ጥሩ ጅምር ስራዎች አሉ እነዛን ጅምር ስራዎችን ለማስቀጠል ትልቅ ለውጥ ነው ትልቅ እውቀት ነው ያገኘውት ከእዳ ወደ ምንዳ በሚል መርቃል በተሰጠው የአራተኛ ዙር ስልጠና መቶ አንድ ከፍተኛና መካከለኛ አመራሮች ተሳትፈዋል